አሁን የደረሰን በጣም አሳዛኝ ዜና አለ። እሱም በኮንታ ልዩ ወረዳ እናቷን ገድሎ የ15 ዓመት ልጇን አስገድሎ የደፈረ ግለሰብ የሚመለከት ነው። ይህ ሰው ተከሳሽ አብርሃም አመለ ቦንጆሬ ይባላል። የሚኖረውም በልዩ ወረዳ የግንባ አጋሬ ቀበሌ ልዩ ስሙ ጫባ መንደር ነዋሪ ነው። ይህ እድሜው 30ዎቹን ያልተሻገረ ወጣት በሰኔ 25 2012 ዓ.ም ከገበያ ወደ ቤቷ በመመለስ የነበረችን አልማዝ አለማዩ የተባለችን የ15 ዓመት ልጅ በመጥለፍ ጫካ ከገባ በኋላ አብራ ከተጠላፊዎቿ ጋር የነበረች በልጅ ጥቆማ እናቷም ተከታትላ ያለችበትን ቦታ ድረስ ትሄዳለች። የዚህ ሰዓት ላይ ያው እሱ የፈጸመውን ድርጊት እንዳይታወቅበት ብሎ እሷን በጭካኔ በተሞላ ገድሏታል። ይህም አገዳደሉ ፖሊስ እንዳስተዋወቀው በጩቤ በድብደባና በጩቤ ሶስት ቦታ በመውጋት ገድሎ ገደል ውስጥ መወርወሩን የኮንታ ልዩ ወረዳ ፍርድ ቤት በችሎት አሰምቷል። ከዚህም በኋላ የጠለፋትን ልጅ አስገድዶ መድፈሩን እንዲሁም ፖሊስ የጤና ባለሙያዎች በምርመራ አረጋግጠዋል። ከምስክሮችና ከአቃቢ ሕግ መረጃ መነሻ በኢትዮጵያ ወንጀለኞች መቅጫ ድንጋጌ 88 ህዝባር 2 መሰረት በሶስት ወንጀለኞች ማለትም በአንደኛ ክስ በጭካኔ የመግደል ወንጀል እርከን 38፣ በሁለተኛ ክስ ደግሞ ጠለፋይ መፈጸም ወንጀል እርከን 24 እና በሶስተኛ ክስ በአስገድዶ መድፈር ወንጀል እርከን 27 ወንጀሎች መፈጸማቸውን ፍርድ ቤቱ በችሎት አረጋግጧል። በመሆኑም የኮንታ ልዩ ወረዳ ከፍተኛ ፍርድ ቤት ታህሳስ 2 2013 ዓ ም ባስቻለው ችሎት ተከሳሽ አብርሃም አመለ በፈጸማቸው ሶስት ከባድ ወንጀሎች ምክንያት በሞት እንዲቀጣ መወሰኑን ከልዩ ወረዳው የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። እና ይሄ እንዴት ነው? እስቲ ተገቢ ነው ወይስ ተገቢ አይደለም የሚለውን ነገር እስቲ በኮሜንታችሁ ላይ አስቀምጡና እስቲ እንየው እኛም ምን ይሰማችኋል። በእርግጥ በኢትዮጵያ ህግ መሰረት ፕሬዝዳንቷ ወይም ፕሬዝዳንታችን ካልፈረመች የሞት ፍርዱ ወደ ተፈጻሚነት መሄድ አይመስለኝም። ምክንያቱም ከዚህ በፊት ብዙ ሰዎች ኢትዮጵያ ውስጥ የሞት ፍርድ ተፈርዶባቸዋል። ነገር ግን አንድም ሰው ተፈጻሚነቱን በእኔ በበኩሌ አላየውም። እስኪ እናንተም ይሄ ነገር እኔ ነው ተገቢ ነው ተገቢ አይደለም የሚለውን ነገር በእርግጥ የሰራው ወንጀል ከአይምሮ በላይ ነው። ነገር ግን እስቲ የእናንተን አመለካከት ስለዚህ ጉዳይ ደግሞ ኮመንት ላይ ምን እንዳሰባችሁ ኮመንት ላይ አስፍሩ። ሽጉጥ መቶ የሱ አንግቶታ ያጥቁር ግስላ ደምሸቶታ ሽጉጥ መቶ የሱ